የትግራይ መንግስት ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል የትግራይ ህዝብና መንግስት ወቅታዊ ሁኔታን አስመልክተው ከቢቢሲ ጋር በነበራቸው ቆይታ እንዳሉት ፋሽቱ የአብይ ቡድን የአምባገነኑ ኢሳያስና የአማራ ተስፋፊ ኃይሎችን ጥምረት ፈጥረው በትግራይ ህዝብ ላይ በከፈቱት የጄኖሳይድ ጦርነት ለመናገር የሚከብዱ ዘግናኝ ወንጀሎችን ፈጽመዋል። The most important thing is that we have survived the genocidal war that have been unleashed by the federal government, the Eritrean government and the Amhara government on Tigray. So ዋና ጠቃሚ ነገር የትግራይ ህዝብ በኢትዮጵያ የፌደራል መንግስት በኤርትራ መንግስትና በአማራ ተስፋፊ ኃይሎች የተቃጣበትን የጄኖሳይድ ጦርነት በመቋቋም ከመጥፋት መታደግ መቻሉ ነው። ላለፉት 15 ወራት እንደሚታወቀው በጣም ስቃይ ላይ ነበር። የማይነገሩ አስደንጋጭ ወንጀሎችን ተፈጽመውብናል። እኛ በመድራው ሲኦል ነበር የምንኖረው። ዛሬ ግን ይህንን ተቋቁመን መኖራችንን አረጋግጠናል። ይህ ነው ዋና ጠቃሚ ጉዳዩ። እኛ አሁንም ግባችን ላይ ለመድረስ ተዘጋጅተናል። To survive. So the most important is we are alive and we are ready to go to the finish. የትግራይ ህዝብ ታሪካዊ ጠላቶች የከፈቱት ጦርነት ዋና ዓላማ የትግራይን ህዝብ ሙሉ በሙሉ ከምድረ ገጽ ለማጥፋት ነበር ያሉት ዶክተር ደብረጽዮን ይሁን እንጂ የሰነዘሩበትን የጄኖሳይድ ጦርነት በመቋቋም እንደ ህዝብና እንደ መንግስት አሁን የመኖር ጉዟችንን አረጋግጠናል ብለዋል። ጦርነቱን የመቋቋም ዋና ዓላማ የህዝቡን መሰረታዊ መብቶች ሙሉ በሙሉ ማረጋገጥ መሆኑን ያመለከቱት ዶክተር ደብረጽዮን ጥምረት የፈጠሩት ጠላቶች በትግራይ ህዝብ ላይ ዘግናኝ ወንጀሎች ቢፈጽሙበትም የወንጀሉ ፈጻሚዎች በፍትህ አደባባይ የሚጠየቁበትና በርካታ የፖለቲካ ጉዳዮችን ምላሽ የሚያገኙበት ሁኔታ ለማመቻቸት መንገድ ጀምረናል። ለማጠናቀቅም በትክክለኛ መስመር ላይ እንገኛለን ብለዋል። የፋሽት የአብይ ቡድንና ግብረ አበሮቹ በትግራይ ህዝብ ላይ የፈጸሙት ዘግናኝ ወንጀሎችና ውድመቶች በታቀደና መንግስታዊ መዋቅርን በመዘርጋት መሆኑንም ዶክተር ደብረጽዮን አስታውሷል። በአፋር ክልል ሰሞኑን በተካሄደው ጦርነት የትግራይ ሰራዊት በሰላማዊ ሰዎች ላይ ጥቃት ፈጽሟል፣ ንብረት አውድሟል የሚባለው አስተያየት እንዴት ይመለከቱታል ተብለው ዶክተር ደብረጽዮን ለቀረበላቸው ጥያቄ You mentioned Afar, and I wondered what Tigrayan forces were doing at the moment. So what are Tigrayan forces doing there? Our mission was there very limited. We have been attacked, you know, for several weeks from Afar. ተልእኳችንን በጣም ውስን ነው የነበረው። በአፋር ልዩ ኃይሎች፣ በኤርትራ ሰራዊትና በአብይ ወታደሮች ለበርካታ ሳምንታት ወታደራዊ ጥቃት ሲደርስብን ነበር። በአካባቢው የአስቸኳይ የምግብ እርዳታ ወደ ትግራይ እንዳይገባ በማድረግ በሺዎች የሚቆጠር የትግራይ ህዝብ እንዲሞት አድርገዋል። በክልሉ የነበሩ ተጋሩ በመግደል ንብረቶቻቸውን በመዝረፍና በማሰር ግፍና ስቃይ አድርሰዋል። በመጨረሻ ለዚህ ምላሽ መስጠት ነበረብን። ይህን ለማስወገድ ነው የሰራ ነው። በመሆኑም ተልእኮው ይህ ነበር። So that will not serve this area as a springboard for further attack on our positions. That was a mission and the scope is very limited. በጄኖሳይድ ጦርነቱ ምክንያት በሚሊዮን የሚቆጠሩ ተጋሩ ከቀያቸው ተፈናቅሏል፣ በጭካኔና በጅምላ ተገድሏል፣ ሀብት ንብረታቸው እንዲዘረፍና እንዲወድም ተደርጓል ያሉት ዶክተር ደብረጽዮን አሁንም ግን የትግራይ ህዝብ በምግብ መድኃኒት በጥሬ ገንዘብና በሌሎች የመሰረተ ልማት እጦት ምክንያት እየተሰቃየ ይገኛል ብለዋል። ለሰላም እድል ለመስጠትና ህዝባችን እየደረሰበት ካለው ከበባና ክልከላ ለማላቀቅ ከፋሽቱ አብይ አህመድ ጋር ድርድር ለማድረግ ዝግጁ ነን ያሉት ዶክተር ደብረጽዮን ይህ የሚሆነው ግን በወታደራዊ ኃይል ሽንፈት ስለደረሰብን እንዳልሆነ ሊታወቅ ይገባል ብለዋል። Yes, we are prepared, but I would like to add... አዎ ተዘጋጅተናል። ነገር ግን መጨመር የምፈልገው ጉዳይ አለ። በእኛ እይታ ለሰላም እድል እንስጥ ብለናል። የፖለቲካ ጉዳዮች እንኳን ለጊዜው መፍትሄዎች ባያገኙም ህዝባችን የአስቸኳይ የምግብ አቅርቦት እንዳያገኝ የተደረገበትን ከበባና ክልከላ ለማስለቀቅና ለሰላም እድል ለመስጠት ስንል ተዘጋጅተናል። The only way out is to give peace a chance. የትግራይ ሰራዊት አዲስ አበባ ፍንጫ ላይ ደርሶ ወደ አካባቢው እንዲመለስ የተደረገው የዓለም ማህበረሰብ የሰላም በር እንዲከፈት ያለውን ፍላጎት ለማሟላት እንጂ ወታደራዊ ሽንፈት ደርሶበት አለመሆኑን ዶክተር ደብረጽዮን ገልጸዋል። Our withdrawal does not mean we are weak. We are giving peace a chance. No military force has pushed us. We have simply withdrawn. በኃይል ከተቆጣጠርናቸው ቦታዎች ለቀን የወጣ ነው በመሸነፍ አይደለም። እኛ ለሰላም እድል ለመስጠት ስንል ነው የለቀቅ ነው። ምንም አይነት ወታደራዊ ኃይል እኛን አልገፋንም። ዶክተር ደብረጽዮን ገብረ ሚካኤል በመጨረሻም የትግራይ መንግስት ከፋሽቱ አብይ ቡድን ጋር በአፍሪካ ህብረት፣ በተባበሩት መንግስታት ድርጅትና በኬንያ መንግስት ቅንጅት እየተካሄደ ያለው ቀጥተኛ ያልሆነ የዲፕሎማሲ ጥረት የተወሰነ ውጤት እያስገኘ መሆኑንም አመላክተዋል።